ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ። ዛሬ የማዘጋጀው ዳቦ ድፎ ነው። ለቁርስና ለመክሰስ፣ ለቡና ቁርስ ወይ ደግሞ ከሻይ ጋር የሚበላ። እሺ፣ ወደ ስራው እንሂድ። የምጠቀማቸው ግብዓቶች 8 ኩባያ ዱቄት፣ ያው የዳቦ ዱቄት የፉርኖ ዱቄት ነው። 1 የሾርባ ማንኪያ ከግማሽ እርሾ፣ 1 የሾርባ ማንኪያ ጥቁር አዝሙድ፣ 4 የሾርባ ማንኪያ ስኳር። ያው ቡኒውን ስኳር ነው የተጠቀምኩት እኔ፣ ብራውን ሽገር የሚሉት። እናንተ የፈለጋችሁትን መጠቀም ትችላላችሁ፣ አስፈላጊ ግዴታ አይደለም። እንደገና ደግሞ አናናስ ጨምራለሁ እዚህ ዳቦ ውስጥ። ያው ባህላችን ባይሆንም ቤት ውስጥ የሚወድ ሰው ስላለ ያንን ለማካተት በማለት እጨምራለሁኝ። እና ዘይት ደግሞ ግማሽ ኩባያ ነው የምጨምረው። የወይራ ዘይት ነው የምጠቀመው። እናንተ የፈለጋችሁትን የአትክልት ዘይት መጠቀም ትችላላችሁ። እሺ፣ እንቀጥል ወደ ስራ። በመጀመሪያ እርሾውን ነው የማዘጋጀው። እርሾውን ለማዘጋጀት ለብ ያለ ውሃ፣ የማያቃጥል ውሃ 1 ኩባያ ያህል አዘጋጅና እዛ ውስጥ 2 የሻይ ማንኪያ ስኳር እና ያዘጋጀሁትን ደረቅ እርሾ አንድ ላይ አቀላቅልና ኩፍ እስኪል ሸፍኜ አስቀምጠዋለሁ ማለት ነው። ወደ 10 ደቂቃ ቢፈጅ ነው፣ ከ10 እስከ 15 ደቂቃ ይፈጃል ኩፍ ለማለት። እርሾ ኩፍ ሲል ይህንን ይመስላል። ከዚህ በኋላ ምንድን ነው የማደርገው? ከዱቄቱ ጋርና ከቀሩት ግብዓቶች ጋር አቀላቅዬ ያው ሊጡን አቦካለሁ ማለት ነው። ዱቄቱን ነፍቸዋለሁኝ። ያው ባይነፋ ምንም አይደለም፣ ሁሌ ነፍቼ ስለምሰራ ነው። እና ያው እንደምታዩት እርሾውን ጨምራለሁኝ። ከዛ ደግሞ ሌሎቹን ግብዓቶች አረግና አንድ ላይ አሻቸዋለሁ ማለት ነው። ውሃ ብዙ አንጨምርም። አሁን ራሱ መጀመሪያ እርሾውን ጨምሬ እርሾ 1 ኩባያ ውሃ አለው ራሱና እሱን በደንብ አድርጌ ከዱቄቱ ጋር ካቀላቀልኩት በኋላ ውሃ ካስፈለገኝ እያየሁኝ ነው የምጨምረው። ግብዓቶቹን ከዱቄቱ ጋር ለማቀላቀል የምከተለው ቅደም ተከተል የለኝም፣ ግን አሁን ለምሳሌ እንደ ስኳርና ጨው ያሉ የሚሟሙትን መጀመሪያ ውሃ ሳልጨምር ከዱቄቱ ጋር አቀላቅላቸዋለሁ። ምክንያቱም ውሃ ሲገባ አብረው በደንብ እንዲቀላቀሉና እንዲሟሙ ማለት ነው። በተረፈ ግን የምከተለው ቅደም ተከተል የለም። ሁሉንም ግብዓቶች አንድ ላይ አልጨምርም። የተወሰኑትን መጀመሪያ ጨምሬ ትንሽ ካቀላቀልኩኝ በኋላ የሚቀጥሉትን ደግሞ የቀሩኝን በደረጃ ቀስ እያልኩ ነው የምቀላቅላቸው ከዱቄቱ ጋር። እንደምታዩት መጀመሪያ ያው ከእርሾ ጋር የገባውን እርጥበት ወይም ውሃ አንድ ላይ ከዱቄቱ ጋር በደንብ አድርጌ አቀላቅዬ ካሸሁት በኋላ ከዛ በኋላ ነው ውሃ የምጨምረው። ያው ዘይቱም አብሮ እንዲታሽ ስለምፈልግ ዱቄቱ በጣም ሳይረጥብ አንድ ላይ ለማሸት እንዲመቸኝ ዘይቱንም አሁን ጨምራለሁኝ። እርሾና ዱቄቱ በደንብ ስለተዋሃዱ አሁን ውሃ እንደገና ጨምሬ ማብኳቴን እቀጥላለሁኝ ማለት ነው። ቀጥዬ አናናሱን እጨምራለሁኝ። ከቃናውም በላይ እርጥበቱንም ማሰብ አለብን። ያው አናናሱ ሲጨምር ለሊጡ እርጥበት ይሰጠዋል እና ያንንም እያገናዘብን ነው የምናቦካው ማለት ነው። እንደምታዩት ሊጡ እንደዚህ ስስበው በጣም ፍርክስክስ የማለት ጸባይ ያለው እና ምንድን ነው አንድ ላይ የተዋሃደ ወጥ ሊጥ እንዲሆን ነው አላማችን። እና እንደዛ እስኪሆንልን ድረስ ወይም ደግሞ ለመሆን እስኪሞክርልን ድረስ በደንብ አድርገን እናሸዋለን ማለት ነው። ለ1 ለ5 ደቂቃ ማሸት ሊያስፈልገን ይችላል። እንዳያችሁት የጨመርኩትኝ ውሃ አንድ ጊዜ ብቻ ነው፣ ከእርሾ በኋላ ትንሽ ጠብ ያረኩበት። ምክንያቱም ትንሽ ውሃ ነው የሚበቃው እንደዚህ ሊጡን እንዲህ ለማዋሃድ እና እሱን እያሰብን ማብኳት አለብን። ሊጡን ለ1 ለ5 ደቂቃ ካሸሁትኝ በኋላ ይህንን ይመስላል። በደንብ ተዋህዷል። እንደገና ደግሞ የመሳብ ጸባይም እያመጣ ነው እና ከዚህ በላይም ማሸት ይቻላል፣ ግን ይሄ ሁኔታ በቂ ስለሚመስለኝ አሁን ያለበት ሁኔታ ካሁን በኋላ ኩፍ እንዲልልኝ ነው የማስቀምጠው። እቃውንና ሊጡን ዘይት ቀብቼ ያው እንዳይጣበቅብኝ
بلاستيك نا بچرق شفنجي كوف اسكي لطبقو عليو مالتنو عندما تايوت قدمو كنبرو متانو بتام چمرو كوف بلوال አሁን እንደገና መልሶ ኩፍ እንድሪሊንግ ስለመፈልግ መልሼ አሸት አሸት አርጌው ውስጥ ያለውን አየር አስወጣውና ተመልሶ ኩፍ ስኪል ድረስ ተጠብቀዋለሁኝ እንደምታዩት መጠኑን በጣም ጨምሮ ኩፍ ብሏል ከዚህ በኋላ ወደ መጋገሪያው ላይ አርጌ መጋገር ነው የሚቀረኝ ማለት ነው በኮባ ነው መጋገረው ያው መጋገሪያውን እንደምታዩት አዘጋጅና ትንሽ ዘይት አጠባረግበትና ከዛ ላይ ኮባውን አስቀምጣለሁ ከዛ ኮባው ላይ ያው ዘይት ቀባውና ሊጡን አድርጌ እንደገና ኮባውን ዘይት ቀብቼ ሊጡ ላይ እንደገና አደፍነዋለሁ ማለት ነው ከኮባው ላይ ደግሞ ሌላ ፎይል አረጋለሁ መሸፈኛ ማለት ነው ምክንያቱም ከላይ ቀጠሉ ብቻውን ከሆነ እሳት በጣም ስለሚያገኘው ቶሎ ያድርቀዋል እና ሲደርቅ ደግሞ ጥሩ አይደለም እሳትም ያስነሳል እና እሱን ለመጠንቀቅ ብዬ ነው በደንብ መሸፍነው ማለት ነው ዳቦ ለመጋገር ኦቭኔን አዘጋጃለሁኝ ወደ 425 ዲግሪ ላይ አድርጌ እንዲሞቅ አረጋዋለሁኝ ሊጡን ከመጨመሪያ በፊት እና በሁለት ስቴፕ ነው መጋገረው ዳቦን መጀመሪያ 30 ደቂቃ በ425 ዲግሪ ነው መጋገረው ያም ለምንድነው በጣም ከባድ ሙቀት ሲያገኝ ሊጡ ባንድ ጊዜ ኩፍ ይላልና ኩፍ ብሎ ይቆያል ማለት ነው ለግማሽ ሰዓት እንደዛ ሳረገው ከዛ በኋላ ወደ 375 ዝቅ አረጋውና ለሌላ አንድ 40 ደቂቃ ያህል እጋግረዋለሁ ያም ለምንድነው ያው ኮባስ ላለው ሊጡ ባንድ ጊዜ ቶሎ ላይ በስለልል ይችላል አሁን ለምሳሌ ያለ ኮባ ብንጋግረው ግፋቢል 45 ደቂቃ ቢፈጅ ነው ዳቦ ለመብሰል ልንጨርስ አንድ 10 15 ደቂቃ ሲቀረን ከላይ ያለውን ኮባ አንስተን ዳቦቃ እንዲልልን ዝም ብለን እሳቱን እንዲያገኙ ማረግ እንችላለን እና እኔም እንደዛ ነው ያደረኩትኝ ከላይ እንደዚህ የቀላልኝ ኮባውን ስላነሳሁለት ነው ዳቦ ይሄን ይመስላል በደንብ ነው የበሰለው ግን ያው ትኩስ ሆኖ ቃውስ መቀመጥ የለበትም ምክንያቱም ያልበዋልና ከቃውስ አውጥቼ ከስሩ አየር እንዲያገኝ አድርጌ አስቀምጣለሁ እንደምታዩት ውስጡም በጣም ቆንጆ ሆኖ ነው የበሰለው የዛሬው ስራ እንግዲህ በዚህ ጨርሻለሁኝ አመሰግናለሁኝ ስለያያችሁልኝ ስለግዚያችሁ በያላችሁበት እንግዲህ መልካም ውሎ መልካም ቀን መልካም ምሽትና አዳር በሌላ ጊዜ ደግሞ እስክንገናኝ ድረስ አስተያየትም ካለ ኮሜንት ሁሉ ነገር እናንተ ሐሳባችሁን ሁሉ ላኩልኝ አመሰግናለሁኝ ቻው